ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ዳቦ እንዴት ቆንጆ ዳቦ እንዴት እንደምንጋግር የጾም ዳቦ ላሳያችሁ ነው። እዚህ ጋር እርሾ አለኝ፣ ጨው አለኝ፣ ስኳር፣ ዘይት እና ዱቄት፣ ለብ ያለ ውሃ። እነዚህ ነገሮች ናቸው በደንብ አዋህጄ በደንብ ብሽት ተደርጎ መቡካት ይፈልጋል። ዳቦ ካልቦካ ጥሩ አይሆንም። ስለዚህ በጣም ለብዙ ደቂቃ በደንብ ብሽት አድርጎ መቡካት ይፈልጋል ማለት ነው። አሁን እኔ እጄን ታጥቤ ተዘጋጅቻለሁ ማለት ነው። አሁን እርሾ እናደርጋለን። እዚህ ጋ የማቡኪያ እቃ አዘጋጅቻለሁ እና ቶሎ እንዲቦካልኝ ስለምፈልግ አንድ ከግማሽ የሻይ ማንኪያ አረጋለሁ ማለት ነው። አንድ ይበቃል። ጊዜ ካላችሁ ቀስ ብሎ ቢቦካ ነው ደስ የሚለው። እኔ ግን ቶሎ እንዲቦካልኝ አንድ ከግማሽ አርጌያለሁ ማለት ነው። እዚህ ጋ አንድ ማንኪያ ጨው አረጋለሁ። የሻይ ማንኪያ አንድ ማንኪያ ጨው ይበቃኛል ማለት ነው። እዚህ ጋ ደግሞ አንድ ሲኒ ስኳር አረጋለሁ። ኦኬ። እዚህ ጋ ዘይት አለኝ። እኔ ብዙ ዘይት ስለማልፈልግ አንድ ሲኒ ምናምን የሚሆን ነው። እናንተ ከዚህ በላይ ማድረግ ትችላላችሁ። ሲበዛ ግን ጥሩ አይደለም። ይሄ በቂው ነው ብዬ ገምታለሁ ለአንድ ኪሎ ዱቄት። ይሄ እናደርጋለሁ። እዚህ ጋር ደግሞ ለብ ያለ ውሃ አለኝ። ይሄንን ለብ ያለ ውሃ ሲቦካ ቆንጆ ዳቦ ይሆናል ማለት ነው። ውሃ እንዳይበዛብን እያሸን እንትን ብንል ጥሩ ነው። እያየን ብንጨምር ልኩን ካወቅነው ጥሩ ነው። ልኩን ካላወቅነው ግን እያየን ብንጨምር እንዳይበዛብን ጥሩ ነው ማለት ነው። አሁን አቀላቅለዋለሁ፣ አዋህደዋለሁ ማለት ነው። እርሾ ተዋህደዋል ማለት ነው። እዚህ ጋር ያቀላቀልኩት ሲያዋህድኩት ነገር ምንድን ነው? እርሾ፣ ጨው፣ ስኳር፣ ዘይት፣ ለብ ባለ ውሃ በደንብ አዋህጀዋለሁ ማለት ነው። አሁን ዱቄቴን እጨምራለሁ ማለት ነው። ይህንን ጨርሻለሁ። እንግዲህ አሁን አወካለሁ ማለት ነው እና ካወካችሁት በኋላ እኔ ለአንድ ሰዓት ነው የማስቀምጠው። በደንብ ኩፍ እንዲልልኝ። በደንብ ኩፍ ካለ በጣም ቆንጆ ዳቦ ነው የሚሆነው። ለስላሳ እና የሚጣፍጥ ዳቦ ይሆናል። ጣዕሙን ቆንጆ ይሆናል። ከቦካላችሁ በጣም ቆንጆ ዳቦ ነው የሚሆነው። ጓደኞቼ እንደዚህ በማድረግ ቆንጆ ዳቦ ጋግሩ እላለሁ። ውሃው እንደዚህ አንድ ነው፣ አንድ ሊትር ነው። አንድ ሊትር እንኳን አይሆንም። በዚህ ለክቼ ነው ያቀረብኩት። ያው ቁጥሩን ልብ ስላላልኩት ነው። እያያችሁ ትጨምራላችሁ። አሁን እኔ ደረቅ ስላለብኝ ውሃ ጨምራለሁ። ቢያንሰኝም እንኳን ለብ ያለ ውሃ ነው ብዙ ጊዜ የሚቦካ እንደዚህ ማንኛውም ነገር ለመጋገር ለብ ያለ ውሃ በጣም አሪፍ ነው። እና ዳቦ አሁን ውሃ አልበዛበትም፣ አላነሰውም፣ በቂ ሆኗል ማለት ነው። በዚህ አንድ አድርጌበታለሁ። ለብ ያለ ውሃ ነው። በጣም ቆንጆ ነው የሆነልኝ። ለማቡካትም አልደረቀብኝም፣ አልለሰለሰም፣ ቆንጆ ሆኗል። በቃ መጠኑን አውቄዋለሁ። እንደዚህ ነው እና እናንተም መጠኑን ካላወቃችሁት
እየመጠናችሁ ጨምሩ። ምናልባት ከቀጠነም ጥሩ አይሆንም፣ ዳቦው ይበላሻል። ከደረቀም ዳቦው ይበላሻል። ስለዚህ እንደዚህ መጠናችሁ ሁሉንም ነገር ቆንጆ ይሆናል ማለት ነው። ዳቦ እና በጣም መታሸት ይፈልጋል። ከታሸ ዳቦ በጣም ቆንጆ ነው የሚሆነው። በጣም የሚያማረ ዳቦ ነው የሚሆንላችሁ። እንደዚህ ሽት ስታደርጉት እሺ ጓደኞቼ፣ አሁን እንደነገርኳችሁ እንዳሳየኋችሁ በጣም እሽት አድርጌ አብኩቸዋለሁ ማለት ነው። ያው እንደነገርኳችሁ ነው፣ ለብ ባለ ውሃ ነው። ለብ ባለ ውሃ ሲሆን ቆንጆ ውስጡ ቆንጆ ዳቦ ይሆናልናል ማለት ነው። አሁን አብኩቼ ጨርሼ በእንደዚህ አይነት ዲዛይን ነው መጋገር የምፈልገው። መጋገሪያዬ እዚህ ጋር ተዘጋጅቷል ማለት ነው። እና አሁን እንደዚህ በክብ አድርጌዋለሁ። እዚህ ጋር እየወሰድኩ እንደዚህ አስቀምጠዋለሁ ማለት ነው። ኩፍ በሚልበት ሰዓት ራሱ ቅርጽ አውጥቶ ይያያዛል ማለት ነው። እንደዚህ አድርጌ አሁን እንዳቦካሁት ነው። ለአንድ ሰዓት ኩፍ እንዲል ክድን አድርጌ እንደነገርኳችሁ ሙቀት አካባቢ አስቀምጠዋለሁ ማለት ነው። ትንሽ ራቅ ራቅ ቢል ጥሩ ነው። ቦታ ኩፍ ሲል በጣም እንዳይጠበው ወደ ላይ ኩፍ በደንብ ኩፍ ማለት እንዲችልልን ቦታ እያራራቅን ብናረገው ጥሩ ነው። እና ይሄንን ለአንድ ሰዓት ያህል ኩፍ እንዲልልን እተወዋለሁ ማለት ነው። ከአንድ ሰዓት በኋላ መጋገሪያችን ውስጥ ኦቨን ውስጥ እናስገባለን ማለት ነው። እንደዚህ ነው። ኩፍ ሲል ደግሞ ታዩታላችሁ፣ በጣም ወደ ላይ ይመጣል። ይሄ ሁሉ ቦታ ክፍት ቦታ አይኖርም፣ ይያያዛል። ቆንጆ ቅርጽ ይዞ ቆንጆ ዳቦ ይሆንልናል ማለት ነው። እና ጓደኞቼ እንደዚህ ማድረግ ከፈለጋችሁ ይሄንን በትንንሹ ቆራርጦ በክቡ ማድበልበል ነው እና ሲወጣ ደግሞ በኋላ ደግሞ ሲወጣ ቆንጆ ዳቦ ሆኖ ሲወጣ መቁረጫ ምናምን አያስፈልገውም፣ ቢላው ምናምን አያስፈልገውም። ራሳችሁ ብቻ እየቆረሳችሁ መብላት ነው ማለት ነው። እና አሁን ኩፍ ሲል ደግሞ እናየዋለን ምን አይነት ዲዛይን እንደሚይዝ። ኦቭን ውስጥ ከማስገባቴ በፊት አሳያችኋለሁ ምን አይነት ቅርጽ ይዞ እንደሚወጣ። ይሄ አሁን አንድ ሰዓት ለአንድ ሰዓት ክድን አድርጌ አስቀምጠዋለሁ ማለት ነው። ሙቀት አካባቢ ይቀመጣል። ኩፍ ሲል ደግሞ አብረን እናየዋለን። ኩፍ ካለ በኋላ ወደ ኦቭን ይገባል። ኦቭን ውስጥም ከ45 ደቂቃ ከ30 እስከ 45 ደቂቃ መቆየት አለበት ኦቭን ውስጥ ማለት ነው። ከዛ ቆንጆ ዳቦ ይሆንልናል። ግን ይህንን ምላችሁ አሁን ይሄን እርሾ ጨው፣ ስኳር፣ ዘይት ነው ያስገባሁት ማለት ነው። መጥኜ ለአንድ ኪሎ ዱቄት ነው ያቦካሁት። እናንተ ግን ጾም ከሌለባችሁ፣ ጾም በሌለበት ሰዓት ከሆነ እንቁላል ማድረግ ትችላላችሁ፣ ኒዶ ዱቄት ማድረግ ትችላላችሁ፣ እንደፈለጋችሁ ማስገባት ትችላላችሁ። እኔ ግን ጾመኞቹም መብላት እንዲችሉ ብዬ ነው ጾመኞቹም ይሄንን መስራት እንዲችሉ ብዬ ነው ይሄንን ያዘጋጀሁት። እና በኋላ ደግሞ አሳያችኋለሁ መጨረሻውን ምን አይነት ዳቦ ሆኖ እንደሚወጣ አሳያችኋለሁ። ሀይ ጓደኞቼ፣ ሰላም ነው ወይ? እንዴት ናችሁ? ይኸው እንግዲህ ኩፍ ብሎልኛል ዳቦዬ። አሁን ኦቭን ውስጥ ላስገባው ነው። እንግዲህ ለአንድ ሰዓት ያህል እዚህ ውስጥ ይቆያል ማለት ነው። ጓደኞቼ ዳቦ ይሄን መስሏል። ያው
የሚያምር ዳቦ ወጥቷል ማለት ነው። በጣም ያምራል። ለስላሳ ዳቦ ሆኗል። ዳቦአችን ይሄን ይመስላል። አሁን ወደ ቃችን እንገለብጣለን። ባልዴ የቀረጽኩት ስለሆነ ነው። ለዚህ ቆንጆ ዳቦ ሆኗል። እንግዲህ እናንተ ሞክሩት። በጣም አሪፍ ዳቦ ነው። ቆንጆ ዳቦ ነው። ይኸው ለስላሳ ነው። በጣም ቆንጆ ዳቦ ነው እና ይሄን ይመስላል የዛሬ ዳቦ። ስለተከታተላችሁኝ አመሰግናለሁ። እንግዲህ ሰብስክራይብ ማድረጋችሁን አትርሱ።